ኢትዮ ታይምስ ሰላም ጠና ይስጥልን የተከበራችሁ የኢትዮ ታይምስ ተከታታዮች ትላንት የኢሃዲግ ምክር ቤት ዶክተር አብይ አህመድን የፓርቲው ሊቀመንበር አድርጎ መምረጡን ተከትሎ ጻፊ እንደዚህም የፖለቲካ ተንታኝ ኤርሚያስ ለገሰ ጠቅላይነት ለምን አላማ ሲል የከተባትን ጽሑፍና ቀርብላችኋለን አብራችሁን ቆዩ የዶክተር አብይ በኢሃዲግ ሊቀመንበርነት መመረብ ከተሰማ በኋላ ስሜቴን እንዴት ልገለጽ ብዬ ሳስብ ነበር ይላል ኤርሚያስ ለገሰ ጽሑፉን ሲጀምር እንደውነቱ ከሆነ የለማ ቡድን ያደረገው ተጋድሎ አለማድነቅ የሚቻል አይደለም ስልጣኑን ለማግኘት ረጅም መንገድ ተጉዟል ይህ በህወሓት ታሪክ ውስጥ ያልተለመደ ክስተት ነው የውስጥ ዲሞክራሲው በበሰበሰበት ሁኔታ የተደረገው የሞት ሽረት ንግግ በፓርቲው ታሪክ ላይ ትልቅ አሻራ የሚያሳርፍ ነው አሁን ጥያቄው የለማ ቡድን ጠቅላይ ሚኒስትርነትን የፈለገበት ዋንኛ ዓላማ ምን ሊሆን ይገባል የሚለው ነው ይላል ኤርሚያስ በጽሑፉ የለማ ቡድን ሽንጡን ገትሮ ሰጣገባ ውስጥ የገባው መቋጠሪያውን ምን ለማድረግ አስቦ ነው ይህ ሌላኛው ጥያቄ ነው የተካሄደው ያልሞት ባይነት ተጋድሎ ቀጣይ ተግባራት ምን ሊሆኑ ይገባል የሚለው መነሳት ይኖርበታል ይህ የለውጥ ሂደት የፈጠረው የኃይል አሰላለፍ አዎንታዊና አሉታዊ ጎኖቹ ምን እንደሚሆኑ መተንተን ያስፈልጋል የሚካሄደው ለውጥ መሰረታዊ የፖሊሲና የመርህ ለውጥ ያመጣል ወይ ብሎ መጠየቅ ይኖርበታል ለዛሬው በዚህ አጭር መጣጥፍ የለውጥ ዋንኛ ዓላማ ሊሆኑ ይገባሉ ያልኳቸው ውስጥ ሶስቱን በቅደም ተከተል ለማንሳት ሞክራለሁ ሲል ኤርሚያስ በጽሑፉ ያትታል ዓላማ 1 ከኢህአዴግ ጋር በህጋዊ መንገድ ፍቺውን መፈጸም ለማንም ግልጽ ሆኖ እንደሚታየው በህዋትና በራሱ አምሳያ በፈጠራቸው ድርጅቶች ውስጥ በተፈጠረው መከፋፈል ምክንያት የፓርቲዎቹ ውስጣዊ ትስስር ብቻ ሳይሆን በጋራ የመኖር ሁኔታ እየተፈረካከሰ ሄዷል በለማ ቡድን የሚመራው ኦህዴድ የመደብ እንጂ የብሔር ጭቆና አይደለም በማለት የሪዮት ዓለም ለውጥ ማድረጉ የሚታወቅ ነው በቤተ መንግስት ግምገማ ተወጥሮም ቢሆን 28ኛ አመት የልደት ባለ ብሎ ባወጣው ድርጅታዊ መግለጫ የብሔር ጭቆና የሚለውን እርግፍ አድርጎ ትቷል በዚህ የፖለቲካ አቋሙ ከሌሎች የኢህአዴግ ድርጅቶች ጋር የሐሳብ አንድነት እንደሌለው በግልጽ አመላክቷል በዚህ ተከታታይ አቋሙ በለማ ቡድን የሚመራው ኦህዴድ በኢህአዴግ ጃንጥላ ውስጥ የሚቆይበት አንዳችም መተክላዊ መሰረት እንደሌለው አሳይቷል በዚህ ምክንያት ኢህአዴግ የሚባለው የውሸት ጃንጥላም ባንድ አስደንጋጭ እሳተ ገሞራዊ ፍንዳታ ዋዜማ ላይ እንዲገኝ አድርጎታል በመሆኑም ይህ አፋኝ የሆነ የአገዛዝ ስልት የሚሽቀነጠርበት ጊዜ እየመጣ ነው በህወሓት የሚመራው ግንባር ጊዜውን ጠብቆ ተፈጥሯዊ ሞቱን ሊሞት መቃረቡን አገራዊ ተጨባጭ ሁኔታዎች ያመላክታሉ ከዚህ በተጨማሪም ቲም ለማ ሌሎች የበታችነት ስሜት የሚፈጥሩ ትርክቶችንም አሽቀንጥሮ በመጣል ለሩብ ክፍለ ዘመን እንደ መንገድ ላይ ጭቃ ሲያግጡት የነበሩትን ህወሓቶችም ኩምሽሽ አድርጓል በፈጣሪው ህወሓትና በሁለቱ ተፈጣሪዎች ላይ የሞራል የበላይነት መጎናጸፍ ችሏል እርግጥ ዘግይተው የሚወጡ መረጃዎች እንዳመላከቱት ቁጥራቸው ቀላል ያልሆነ የአዴንና ደይዴን አባላት የለውጥ ኃይል ሆነው ከህወሓት በተቃራኒ መቆማቸው ተረጋግጧል ይህ የለማ ቡድን ውሳኔ የህወሓት ደጃፍ በተለይም በፌደራልና በመቀሌ የሚገኘውን ካድሬ ወጥ በወጥ አድርጓል ካድሬዎቹና የፌስቡክ አለቆቻቸው ቋንቋ ቀይረው እርስ በርስ መናጨትና መጽናናት ጀምረዋል አልፎ ሄዶም አንዳንዶቹ የገቡበትን እንካሰላንቲያ ተተርጉሞ በመኮምኮም ላይ እንገኛለን በሌላ በኩል የለማ ቡድን አብዛኛውን ኢትዮጵያዊ በተስፋና በተከፈተ ልብ መቀበሉ ያገዛዛቸው ፍጻሜ የመዳረሱን ስለተረዱ የስም ማጥፋት ዘመቻውን በተቀነባበረ መንገድ ቀጥለውበታል ፕሮፌሰር ጀነራል ሳሞራይኑስ ባለቤት በሆነበት ብረታ ብረት ኢንጂነሪንግ ወይም ሜቴክ ሙሉ ወጪ የሚንቀሳቀሰው ዛሚ ራዲዮ የአስቸኳይ ጊዜ አዋጅን ፓርላማ ተገኝቶ ማጽደቅ ያልፈለገ ህዝበኛ ጠቅላይ ሚኒስትር ቢሆን እንዴት የግብፅን ተጽዕኖ ሊቋቋም ይችላል በማለት የጠነሰሱትን ሴራ ግላጭ አውጥተዋል በአሮጌ ጨርቅ ላይ አሮጌ ራፊ ለመለጠፍ ያላቸውን ፍላጎት በአደባባይ ቢገልጡም ለጊዜው አልተሳካላቸውም እርግጥም አሁን ዶክተር አብይ የድርጅቱ ሊቀመንበርና ጠቅላይ ሚኒስትር መሆኑን ሲያውቁ ምን እንደሚወጣቸው ክልተ ድምፅ ብቻ ያገኘው ደብረጽ ብቻ ነው የሚያውቀው ዓላማ 2 ህወሓትን ገዝግዞ መጣል ህወሓት የጠቅላይነት ቦታውን አሳልፎ የሰጠው ከውስጣዊ ፍላጎት በመነጨ እንዳልሆነ ይታወቃል በዋናነት የህዝቡን ቢተኝነትና ተቃውሞ ከቁጥጥሮች በመውጣቱ ነው በማስከተል ምዕራባውያን በተለይም አሜሪካ
ያላደረጅበትን ጫና መዘዙ የማያልቅ መሆኑን በመረዳት ፍራቻ የወለደ ነው። የምስራቅ አፍሪካ ጂኦፖለቲካዊ ሁኔታ በመቀየሩ አሜሪካኖቹ በቀላሉ እንደሚከዷቸው ወለል ብሎ ታይቷቸዋል። በግልጽም እየታያሉ አቋም ህዋትን አደጋ ላይ የሚጥል ሆኗል። መደጋገም ባይመስልብኝ የለማ ቡድን ጠቅላዩን የሚይዘው ህዋትን ለመለወጥ ከሆነ መሰረታዊ ስህተት ይሰራል። የህዝቡን ትግል ማፈን የማይወጣው ድጥ ውስጥ ተነግሮ በአፍጢሙ ሊደፋ ይችላል። ህዋት የሚለወጥ ድርጅት አይደለም። የማይለወጥበት መሰረታዊ ምንጩም ፓርቲው የማይማር ድርጅት መሆኑ ነው። ያረጀው አገዛዝ ሁለንተናዊ እይታ በሌላቸው ዘረኞች የተሞላ ስብስብ ነው። እንደ ልምዱ ቢሆን ኖሮ በአንድ አገር ውስጥ መሰረታዊ ለውጥ ሲመጣ ለውጡ አስቀድሞ መንካት የሚገባው ስልጣኑን የተቆናጠጡን መሪዎችን ነው። በመጀመሪያ መሪዎቹ መለወጥ አለባቸው። በህዋት ሁኔታ ግን ህዝባዊ ማዕበሉ ያገዛዙን መሪዎች አልለወጠም፣ ለመማር ዝግጁ ሳይሆኑ ደግሞ መለወጥ አይቻልም ይላል ኤርሚያስ በጽሁፉ። ጠመንጃ የስልጣን ማኛና ማቆያ ያደረገ ስርዓት የሚማር ከሆነ በመቃብሩ ላይ ነው። ስለዚህ የለማ ቡድን ፖለቲካዊ ሞቱን የተጎናጸፈውን ህዋትን ገግዞ በመጣል አወዳደቁን ማሳመር አለበት። ዋና ዋና ከሚባሉ ፖለቲካዊ፣ ወታደራዊ፣ የደህንነትና ኢኮኖሚያዊ ስልጣኖች የህዋት ካድሬዎችን ማንሳት ይኖርበታል። በተለይም የኢታማዦር፣ የደህንነት፣ የፌዴራል ፖሊስ፣ በፓርላማው የመንግስት ዋና ተጠሪ፣ የውጭ ጉዳይ፣ ኢኮኖሚና ፋይናንስ የበላይ ሹመትና ሚኒስትርነት የህዋት ካድሬዎች ደጃፉ እንዳይደርሱ ማድረግ ያስፈልጋል። የቻይናና የአሜሪካ አምባሳደር ሹመትም በለማና ገዱ ቡድን ቁጥጥር ስር መዋል ይኖርበታል። በእርግጥ እንደ ቆሰለ አውሬ ሁሉንም ለመንከስ የሚሯሯጠው ህዋት በአንድ ጊዜ ከስልጣኑም ከሀብቱም ማባረር ከባድ ሊሆን ይችላል። በመሆኑም የተወሰኑ ስልጣኖችን ማካፈሉ ተገቢ ሊሆን ይችላል። ለምሳሌ ያህል ፕሬዝዳንትነቱን ከዶክተር ሙላቱ ተሾመ በማንሳት ለዶክተር አርቀበ ኩባ ያሊያም አባይ ጸሐዬ መስጠት ተገቢ ይሆናል። የባህልና ቱሪዝም፣ የወጣቶችና ስፖርት፣ የሴቶችና ህጻናት፣ የሰራተኛና ማህበራዊ ጉዳይ እንዲሁም የአሳ ሀብት ሚኒስትርነት ለህዋት እስከዛሬም ተሰጥቶት ስለማያውቅ አሁን ቢሰጠው ቅሬታ የሚያስነሳ አይሆንም። ነገርን ነገር ያነሷል እንዲሉ የደብረ ጽዮን ለጠቅላይነት ሲወዳደር ሁለት ድምፅ ማግኘት በጥናት የተሰራ መሆኑን አምናለሁ። ህዋቶች በሙት መንፈስ ውስጥም ሆነው ዛሬን ተሻግረው የነገን ስልጣን እየተመለከቱ በመሆኑ መጥፎ ሁኔታ ወይም ፕሬሲደንስ ትተው ማለፍ አልፈለጉም። አንዳንድ የህዋት ታዛቢዎች እንዳሰቡት ህዋቶች ባለማወቅ የተነሳ የሚፈጽሙት ከመሰላቸው ተላላ ከመዋንም አልፈው አውቀው አጥፊ ሆነዋል። አገዛዙ ከአነሳሱ ጀምሮ በተንኮል ተጠንሶና በተንኮል ስርዓተ ክህነት የተወለደ ሸረኛ ስርዓት መሆኑ አልገባቸውም። በተጨማሪም ህዋቶች ተንኮልና ሸር የሚያስቡትም ሆነ የሚፈጽሙት በቡድን መሆኑ ሊታወቅ ይገባል። አላማ 3 ህዝባዊ ትግሉን አጠናክሮ ማስቀጠል ይላል ኤርሚያስ ለገሰ በጽሁፉ። ባለፈው መጣጥፌ እንደገለጥኩት የለማ ቡድንን ከላይና ከታች በሚነድሳት የገና ዳቦ ለማድረግ የሚደረገው መቀናጆ ፊት ለፊት ወጥቷል። በእምነት ቡድኑ ለሚፈልገው አላማ ትክክለኛ ስትራቴጂና ስልት እስከተከተለ ድረስ ዳቦ የበለጠ በስሎ ይወጣል እንጂ የሚቃጠልበት ነባራዊ ሁኔታ የለም። ተደጋግሞ እንደተገለጠው ህዝባዊ ማዕበል የፈጠረውንና የሚመራውን ኃይል በቀላሉ አስብቶ ማረድ የሚቻል አይደለም። አልፋና ኦሜጋው የህዝብ አልገዛም ባይነትና እምቢተኝነት በመሆኑ ነው። የህዋትን ፍልስፍና፣ የፖለቲካ እምነትና ፕሮግራም ህዝቡ ላለመቀበል ያሳየው ህዝባዊ ማዕበል በውስጡ ዳብሮ የኖረው የሞራል እሴት የፈጠረበት ጠንካራ እምነት ነው። አንዳንድ ኃይሎችም የውስጣቸውን ጥላቻ አምቀው እንደ ስስት የሚለዋወጡት የለማ ቡድንን የፈጠረውን ህዝባዊ ማዕበሉ መሆኑን ጠንቅቀው በመረዳታቸው ነው። ከለማ ቡድን ጋር መላተም ጭላንጭል ተስፋ ከሰነቀው ህዝብ ጋር መጋጨት እንደሆነ ጠንቅቀው አውቀውታል። ውስጥ ለውስጥ አንድ ጊዜ ከሃይማኖት ጋር፣ ሌላ ጊዜ ከትምህርት ማስረጃ ጋር አያይዘው የከፈቱት ዘመቻ የአደባባይ ሚስጥር ነው። አሁን በደረስኩበት ደረጃ ልሰማው የማልወደውና ለግንዛቤ እንደ ስድብ የሚቆጥረው የሰዎች ክርክር የለማ ቡድን የትግራይ ነጻ አውጪ ተልእኮ አስፈጻሚ ነው የሚለው ነው። መልሼ ድገመውና የለማ ቡድን የህዝቡን የለውጥ እንቅስቃሴ ለመድፈቅ ከህዋት ጋር እያሴረ ነው ብለው የሚያስቡ ሰዎች ራሳቸው ከህዋት በላይ በሴራ ፖለቲካ የታመሙ ናቸው። በሌላ በኩል የለማ ቡድን ስልጣን አገኘው ብሎ ህዝባዊ ትግሉ እንዲቋረጥ አሉታዊ ሚና ከተጫወተ በራሱ ጊዜ እድሜውን እያሳጠረ ነው። ቡድኑ ከህዝብ ፍላጎት በተቃራኒ ማሰብ ከጀመረ በፍርሃት ስጋት ይዋጣል። በፍርሃት መዋጥ ከጀመረ ደግሞ ህዝብን በጠላትነት ማየት ይጀምራል። ይህም ባልተጠበቀ ሁኔታ አለመደማመጥን በማምጣት እልቂትን ሊጋብዝ ይችላል። በሂደትም በቡድኑና ህዝብ መካከል
የባቢሎን ግንብ ተገንብቶ አሳዛኝ ሁኔታ ይፈጠራል። በመሆኑም የለማ ቡድን ያልተቋረጠ የህዝብ እንቢተኝነትን እንደ ነዳጅ እየተጠቀመ ትግሉን ማፋፋም ይኖርበታል ሲል ኤርሚያስ ለገሰ ጽሑፉን ቋጭቷል።